ሰላም የዩቲዩብ ኤጁኬሽናል ቻናል ተከታታዮች ዘላለም ግዛው ነኝ። እንደምን ከርማችኋል? ዛሬ በኤክሴል ላይ አዲስ ነገር አሳያችኋለሁ። ሰብስክራይብ እና የኖቲፊኬሽን ኪን ያልተጫናችሁ እንድትጫኑ፣ ላይክ እና ኮሜንትንም ማድረግ እንዳትረሱ፣ እንደዚሁም ለሌሎች እህትና ወንድሞች ሼር ማድረጋችሁንም እንዳትረሱ። ወደ ዛሬው ትምህርት ኒድ እንግዲህ ኤክሴል ከፍተን ስንመለከተው ይህን ይመስላል። እኔ ደግሞ ቀደም ብዬ ያዘጋጀሁትን አንድ ፎርማት ነው እሱን ማሳያችሁ ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት እነዚህ ወደ ጎን ያሉት ሮ ናቸው። እንደዚህ ወደ ታች ያሉት ደግሞ ኮለመን ይባላሉ ማለት ነው። ስለዚህ እያንዳንዱ ሳጥኖች ሴል ይባላሉ። ስለዚህ ዛሬ የምናየው እንግዲህ የፍሬዝን ጠቀሜታ ነው። እንግዲህ ብዙ ጊዜ ኤክሴል ላይ የሚሰሩ ሰዎች ናቸው ይሄን ችግር የሚያውቁትና በተለይ ለነሱ በጣም ጠቃሚ ነው። አዳዲሶችም እንደዚሁ ወደፊት እንግዲህ በመሰሩበት ሰዓት ችግሩን ልትቀርፉትና ልትጠቀሙበት ትችላላችሁ ማለት ነው። ስለዚህ ከላይ እንደምትመለከቱት እንደዚህ ሮ ላይ ኔም ኦፍ ኤክስፖርተር ካምፓኒ አሉ። እንደዚሁም የተለያዩ ጉድሶች አሉ። ለምሳሌ እዚጋ ሼፕ ካው ሄን እያለ ወደዚህ ይቀጥላል እስከ ዜድ ድረስ አለ። እንደዚህ ደግሞ ወደ ታች የካምፓኒዎቹ ስሞች አሉ ማለት ነው። እና እዚህ ጋር የምትመለከቱት አሁን ከላይ ሆም ኢንሰርት ፔጅ ላውት እያለ እስከ ቪው ድረስ አለ። ስለዚህ እዚህ ቪው ውስጥ ገብተን እዚህ ጋር ፍሬዝ ፓን የምትላለች እቺ ፍሬዝ ፓን ዳውን አሮ ቡተኗን ክሊክ በምናደርግበት ሰዓት እነዚህ ሶስት አማራጮች አሉ። እነዚህ ሶስት አማራጮችን ሳንጠቀም በምንሰራበት ሰዓት የምንሰራው ስራ ለምሳሌ እዚህ ጋር ሻምበል የሚለው ካምፓኒ ወደ ውጭ ኤክስፖርት ያደረጋቸውን ነገሮች እስቲ በቁጥር እናስገባ። እንዲህ ያለን በምንጽፍበት ሰዓት አሁን ብዙ እስከ ዜድ ድረስ ሳናስገባ መረጃው እዚህ ጋር ያሉት የካምፓኒው ስም ተደበቁብን ማለት ነው። እዚህ ጋር አሁን ተደብቋል። እነ ሻምበል፣ እነ ዞላ የመሳሰሉት እዚህ ጋር እነ ቦጃ ብዬ ጻፍኳቸው የካምፓኒ ስሞች ወደ ውስጥ ተሸሸጉብን ማለት ነው። እንደዚሁም ወደ ታች እዚህ መልሰውና እናሳያችሁ። አሁን እየተደበቀብን ማለት ነው። እንደዚህ ወደ ታችም እየሞላን ብንሄድ ወደ ኮለመኑ ብንሞላ አሁን ብዙ ወደ ታች ሳንሄድ ከላይ ያለው የካምፓኒ ስሞችም የጉድሶቹ አይነቶችም ተደበቁና አናቅምና ስለዚህ አሁን መረጃውን ከምንሞላበት ዶክመንታችን ላይ ነው እንግዲህ እየሞላን ያለነውና ለምሳሌ እዚህ አካባቢ ገስ ሊሆንብን ማለት ነው። በግምት ነው የምናስገባው። ለምሳሌ እስቲ ኦክስ ላይ የሆነ መረጃ እናስገባ። አሁን ኦክስን የምናገኘው ይሄንን ስክሮሉን ወደ ላይ ስናደርግ ነው ኦክስን እዚህ ጋር የምናገኘው ማለት ነው። ስለዚህ እዚህ ጋር ያለውን ስክሮል ወይም እዚህ ታች ያለችውን ሆሪዞንታል ስክሮል እንደዚህ ወደ እሷን በማዟዟር ነው ልንጠቀም የምንችለው ማለት ነው። እንዲህ ያደረግን እንዲህ እየመለስን ይሄንንም ቨርቲካል ስክሮሉንም እንዲህ ወደዚህ ያመላለስን ነው ማለት ነው የምናገኘውና ያ እንዳይፈጠር ይሄን ፍሬዝ ፓንን በመጠቀም መስራት እንችላለን ማለት ነው። እንዴት ነው የምናደርገው? ያው መጀመሪያ ይሄንን ሁሉንም ሰሌክት እናደርገዋለን ወይም እዚህ ጋር እንደምትመለከቱት ኮርነሯ ላይ አንድ ጊዜ ክሊክ ስናደርግ ሁሉንም ሰሌክት ያደርግልናል። ከዛ እዚች ቪው ላይ መጣችሁ አንድ ጊዜ ክሊክ ታደርጋላችሁ። ከዛ እዚች ጋር ፍሬዝ ፓን የምትለው ዳውን አሮ ቡተኗን ወይም ትንሿን ቀስት ስትነኳት ሶስቱ አማራጮች ይመጣሉ። እንግዲህ እነዚህ ሶስቱ አማራጮች ምንድነው የሚሉት? የመጀመሪያው keep rows and columns visible while the rest of the worksheet scroll ወይም based on current selection ይላል። ስለዚህ
ይሄ ላይ ያለው የመጀመሪያው ኮለመን እና ምንድነው ሮው እና የመጀመሪያው ኮለመን ፍሬዝ አድርጎ ወይም እየታየን ነው የምንሰራው ማለት ነው። ይሄኛውን ስንመርጥ ይሄኛውን ደግሞ ቶፕ ሮው ብቻ ነው ላይኛው ያለው ብቻ ሮው ፍሬዝ ያደርጋል ወይም እሱ ብቻ እየታየን ነው የምንሰራው። ይሄኛውን ደግሞ በምንመርጥበት ሰዓት ፈርስት ኮለመኑ ይሄኛው ብቻ ነው ፍሬዝ የሚያደርግልን ወይም ይሄኛው ብቻ እየታየን ነው የምንሰራው ማለት ነው። እዚህ ውስጥ ያሉትን መረጃዎች በምንሞላበት ሰዓት ለምሳሌ እኛ የመጀመሪያውን ፍሬዝ ፓንስ የምትለዋን ክሊክ እናድርግና እንመልከተው። አሁን ይሄን መርጠናል። እዛ እስቲ መረጃዎቻችንን እናስገባ። አሁን መረጃውን በምናስገባ ሰዓት ይሄም እዚህ ጋር እየታየን ይሄም እዚህ ጋር እየታየን ነው መስራት ያለብን ማለት ነው። ስለዚህ እስቲ ዘኮ በሚለው ትክክል መረጃውን ወደ ጎን እየሞላን እንሂድ። አሁን አያችሁ እስከዚህ ድረስ እንግዲህ ሞላን። እስከዚህ ድረስ ሞላን። እንደውም ማሳልፈን ወደዛ ሌሎች ጉዶች እዚህ ጋር ቢኖሩ ወይም አይተሞች ቢኖሩ ብንሄድ እዚህ ዘኮን እናየዋለን ማለት ነው። ወደዚህ አይደበቅብንም። ሌሎቹም የካምፓኒ ስሞቹ ወደ ውስጥ አይደበቁብንም ማለት ነው። መረጃችንን እንሞላለን። ከላይም እያየ ምን ጋር እንደምንሞላም እያየን ነው የምንሞላው። ካምፓኒውንም እያየን ነው የምንሞላው ማለት ነው። ስለዚህ እስቲ እንደገና ደግሞ ወደ ታች እንምላ። እስቲ ወደ ታች እስቲ ያስገባን እንሂድ። አያችሁ እንደዚህም ወደ ታች እየሞላን ብንሄድ እዚህ ጋር ላይ ያሉት አይተሞች ወይም ጉድሶች ወይም ኤክስፖርት የሚደረጉት አይተሞች አይደበቁም፣ እናያቸዋለን ማለት ነው። ስለዚህ መረጃችንን ስንሞላ በትክክል ነው የምንሞላው ማለት ነው። አንሳሳትም። ኦክስ ላይ መሙላት የሚገባን ኦክስ ላይ፣ ሆርስ ላይ መሙላት የሚገባን ሆርስ ላይ፣ ካሜል ላይ መሙላት የሚገባንን ካሜል ላይ እየሞላን እንደገና ደግሞ በካምፓኒውም ደግሞ ትክክል ማጋ እየሞላን አሁን ቱሬ ካሜል 100 ሞልቶ ከሆነ ልኮ ከሆነ ቱሬ ነው ካሜሉ ላይ ነው የሞላው ማለት ነው። ስለዚህ ምንም መሳሳት የለበትም ማለት ነው። ይታያል። እዚህ ጋርም ያለው ኮለመኑ ይታያል፣ ፍሬዝ አድርጎልናል። ከላይም ያለው ሮ ፍሬዝ አድርጎልናል ማለት ነው። እያየን ነው የምንሰራው። ስለዚህ ይሄ በጣም ጠቃሚና ስራችንን ቀልጣፋ ያደርግልናል። አሁን በጣም ብዙ መረጃዎች በምንጽፍበት ሰዓት እንዳንቸገር ያደርግልናል። እንግዲህ ዛሬው ኤክሴል ላይ ያለው ጠቃሚ መረጃ ይሄን ይመስላል። እንግዲህ እናንተ ከጠቀማችሁ እናንተ ይጠቅመናል ብላችሁ ካላችሁ ሰብስክራይብ ማድረጋችሁን፣ የኖቲፊኬሽን ኪን መንካታችሁን፣ ላይክ እና ኮሜንት መስጠታችሁን እና ለሌሎች ወንድሞቻችን ደግሞ ሼር ማድረጋችሁን እንዳትረሱ። ለዛሬው አመሰግናለሁ። በሌላ ትምህርት እስከምንገናኝ እንግዲህ ሰላም ቆዩኝ። ቻው።